ተወኝ። ላታስታምም አትመመኝ። ላትወስደኝ አታንጠልጥለኝ። ይቅር አንጀቴን ቁረጠኝ። ጋሽዬ አልወድሽም በለኝ። እጅ እጅ አልበላት አባክነኝ። ባክህ ወንድ ነው ቆራጡ። እንትፍ እርግፍ አርገህ ተወኝ። አየ እንዳንተ አባት አለኝ። ሴት በወለድኩ ተዋረድኩ፣ ረከስኩ ቀለልኩ ሚለኝ። እኔም እንዳንተ እህት አለኝ። ስጋሽን ሳይሆን ልብሽን ከፍተሽ ጥለሽ ነው ምትለኝ። እና ተወኝ ባክ ተወኝ። እንዳንተ እኔም አለኝ እናት፣ የሴት ቁንጮ የምመስላት ጎረቤት ፊት የምታፍር እንዲህ ሆነችልሽ ሲሏት። እና አልሆንሽም በለኝ። ባክህ አንጀቴን ቁረጠኝ። ፍቅር እንደው የኔ በቃል ላንተም ለኔም እኔው ልውደድ። ከዘመን ግንባር ደብቄ እኔ ብቻ የልንደድ። ብቻ ከወጥ መድህ ለየኝ። አልችልህም ንቀህ ማረኝ። ካንተም ከስሜም ከቤቴም ያጣሁ ብኩን አታርገኝ። ባክህ ተወኝ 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 ተወኝ።